سلام ديناتشو ودينو رو بشجر شانل بيت سبوت شاشن كذبة في تنجدي أدي سابالي جالون كافتانيا يمن ورابيت في اللاغوت كجمت بمسكبات كمبات هاتشو كجمري لي جالو أبارتمنتو شن بدم أسايتنا شن برا أهون دمو بنان تتياكي مسارات مهال كتمالي جميجينو كمبات هاتشو بمتنا كلي جالو أبارتمنتو شن أندلي النال أني سارون بلال تكتاتل تملكاتي أهون مجنيو محل كتما يهونو بسرعة جابرييل يمجنيو بالم ريل ستيت نو سودك مراسفين استاو كاننا سل بالم ريل ستيت نا يستنا كقصلا لو أبارتمنت وشاء شو دمو تنشي نقرنا أنا سجنالو إلي أسبارالو يا بالم ريل ستيت إيش يا جام مكارينة بالم ريل ستيت وجنب هذا شو متنا قرر لو أبارتمنت وشين بمشت لي كينيا عندنا يو زي سايت هاتشين مجنيو بسرعة جابرييل كانو عارف يهونو سايت نو بمتنا قرر لنا لي فينش سراوش ميكارون بان دامت كي يوست من ناسر كواچو سايت ناچو بالو لتنا بالو سوس ميت اپارتمنتو چ ناچو عارف زي من كي نو مالتو بالو لتنا بالو سوس ميت بيت بالو لتنا بالو سوس ميت ناچو عارف يونا اپارتمنتو چ ناچو لانفستمنت بدولار نكارا يوم يچلو عارف يونا سفرون بتام عارف نو زي كارا بتام محل كتما ميفلك سفر نو ميفلك سفر نو يا امباسيوچ بوركينا فاسي امباسي دو افريكا كندا امباسي بزي امباسيوچ يالو بتا اكابي نو ليا كرايوت ميفلغو بدولار ميكراي لانفستمنتم تمرج هنا بوتا نو سيكيورتي بتام عارف مسلينيا لا سيكيورتي بدام اكزاكتلي بتام عارف اهون منگنيبت زي بسرات جابرييل گنباتاچو يتلاقق نو انگدي كايت فينيشينگ بتشا نو ميقرو جي بلس سنت نو هي جي بلس 14 ناچو جي بلس 14 نو بينت هاوس አላچو بيزمنت نا گراوند لي پارکينگ ايريا አላچو እሺ እንደነገርከኝ ከሆነ እዚ G+14 ፓልም ሪል ስቴት ብስራተ ገብርኤል የሚገኘው ባለ 2 እና ባለ 3 ሜታ ቤቶች ነው የሚያካትተው። ስገባም እንዳየሁት የፎቁ ዲዛይን ውስጡ ያለው እንዳለ በጣም ሰፋፊ ነው ያምራሉ። እስኪ ባለ 2 ሜታ ቤቶች ምን ምን እንደሚያካትቱ እና ምን ንገረኝ። እና የተለያዩ አይነት የካሬ አማራጮችን ካላቸው ባለ 2 እና ባለ 3 ሜታ ነው አንቺ እንዳልሻቸው በጣም አሪፍ ሆኖ ናቸው። በውስጣቸው የሰራተኛ ክላስ ላውንደሪ ኤሪያ ኪችኖቹ መኝታ ቤቶቹ ሁለት ባዝሩም ያያናሉ መኝታ ቤቶቹ በባዝሩም ያላቸው ናቸውና አሪፍ ናቸው ማየት እንችላለን። ስለዚህ ባለ ሁለት መኝታ ቤትም ቢሆን የተለያየ አይነት የካሬ አማራጮችም ይኖራቸዋል ይኖራናል። አዎ አነስ ያለ ሰፋ ያለ ባለ ሶስት መኝታ ቤቶችስ ምንም እንደከተል ተመሳሳይ ስታንዳርድ ላይ ተጠቀምነው እዛ ላይ ተጠቀምናቸው ባለ ሶስት መኝታውም ላይ ተመሳሳይ ሆኑ ላውንደር ኤሪያዎች የሰራተኛ ክላሶች እነሱን አጠቃላይ ይዘናል። ከዋናው ክፍሎቹ በተጨማሪ ናቸው አለ ላውንደሪ ክላስ እና የሰራተኛ ክላስ የሚባል በጣም በጣም አሪፍ። እስኪ ያሳየኝ ደግሞ ያለቀ ስለሆነ እስኪ ያሳየኝ ደግሞ ብናወራ ደስ ይለኛል። እሺ ይቻላል። እሺ እሺ ባለ ሁለት መኝታ ቤት ነው ይሄ። ባለ ሁለት መኝታው ነው። ሳሎን እንደምታየው በጣም ሰፊ ነው። እዚህ ጋር እንደምናየው ደግሞ ኪችን አለ። ይሄኛው ሃፍ ኦፕን መሆን ይችላል ወይም ክሎዝ ኪችን መሆን ይችላል እንደነሱ ምርጫ ኦፕን ኪችን ማድረግ ይችላሉ። ለከስተመሩ ምርጫ እንተሰጠው አሪፍ የሆነ ሰፊ ነው ኤሪያው እንደምናየው። አዎ ለቀቅ ያለ ሳሎን ነው። ሰፊ ሰፋ ያለ ነው ኪችኑ። መኝታ ቤቶችም ማየት ይችላል ለዛ። እቺ የሰራተኛ ክላስ ናት። የሰራተኛ ክላስ ነው ትባለው። እንዳሰብኩት ደግሞ ጠባብ አይደለም የሰራተኛው ክላስ። ጠባብ የምትባል አይደለችም ሰፊ ናት። ይሄ ላውንደሪ ነው። ላውንደሪ ኤሪያ ነው ይሄ። ይሄም ሰፋ ያለ ነው። ላውንደሪ እንደማስቀመጥ ነው። ክፍሎቹ ተጨማሪ ናቸው። ከኋላስ ያለው እዚህ ጋር ያለው ኮመን ባዝሩም ነው። ጋስ ወብ ይመጣል ለሌላም ነገር ብንጠቀም እንችላቸው ኮመን የሆነ ባዝሩም ነው። ሌላ ባዝሩም አለ ማለት ነው። ሌላ ባዝሩም ማስተር ቤድሩም ውስጥ ሌላ ባዝሩም አለ። ይሄ ልጆች መኝታ ቤት ነው። እዚህ ጋር ክሎዜት ማድረግ ይቻላል። እኛም ደግሞ ፉል ፊኒሽድ አርገን ስለምናስረክብ ክሎዜት እናረጋለን። እዚች ጋር ደግሞ ዎኪንግ ክሎዜት ማድረግ ይቻላል። ጫማ ማስቀመጫ፣ ሌላ የተለያዩ ነገሮች ማድረግ ይቻላል። ሰፋ ያለ ነው እንደምናየው። አሪፍ ነው። ሰፊ ነው። ኤል ሼፕ ነገር ነው እንዳየሁት ከሆነ ሚንታ ቤት። ዛሬ ደግሞ ብርሃን አለው። በደንብ ብርሃን አለው። ብርሃን ይገባበት አሪፍ የሆነ እንትን ነው። በጣም አሪፍ። እንግዲህ ይሄው ባለ ሁለት ሚንታ ነው ያልከኝ። ሌላ ልክ እንደዚህ ነው ያለው ማለት ነው ሚንታ ቤት። አሁን ማስተር ቤድሩም ነው። ማስተር ቤድሩም ነው። እሺ እሺ። ይሄኛው ባለ ሁለት ሚንታ ቤት ማስተር ቤድሩም ነው። አዎ ማስተር ቤድሩም ነው። እንደዚህ እንደ ቀደም እንዳከዘው ይፍት እንዳየናቸው ቤድሩሞች ብርሃን አላቸው። ብርሃን አላቸው። ጥሩ ቪው አለው። ጥሩ ቪው አላቸው። ሰፋ ያሉ ናቸው። ማስተር ባዙን ደግሞ እናየው። እሺ እንደምናየው
ማስተር ባዝሩም ነው ሰፋ ያለ ነው አሁን ከዚህ ፍትን ላይ ማስተር ቤድሩም ባንጋ ቤት ሰፋ ያለ ነው ልዩነቱ አይ ቲንክ ባለ 3 ሜንታ ቤቱ ትንሽ የሳይዝ ነው እንጂ የሳይዝ ነው ዝውታቸው ምናምን አንድ አይነት ነው ተመሳሳይ ነው ለሱ ስለዚህም እንዳለ ፈርኒሽድ አርጋችሁ ነው ታስረክቡት ማለት ነው ሴራሚክ ገንዳ ምናምን አዎ ፉል ፊኒሽድ አርገን ነው እናስረክበው ስናስረክብ ፊኒሺንግ ደግሞ ታች ጀምረናል ያው ወደ መጨረሱ ነው አሁን ያለ ነው እየተጠናቀቀ ነው ማለት በአጠቃላይ ግንባታ እየተጠናቀቀ ያለ ነው አሪፍ እሺ እሺ ይሄ ባለ 3 መኝታ ቤት ነው አዎ ይሄ ባለ 3 መኝታው ነው እያንዳንዱ ክላሶች እናያቸው እዚህ ጋር መግቢያችን ነው ማለት ነው ባሩ ነው ጌት ጌታችን መግቢያችን ነው እዚህ ጋር ደግሞ የሚገኘው ላውንደር ኤሪያ ነው ልክ እንደገባን አዎ እንደገባን ላውንደር ኤሪያ አለች እቺኛስ እዚህኛው ለሰራተኛ ክላስ ናት እቺ ነው ሰራተኛ ክላስ ልክ እንደገባን ላውንደር ነው የሰራተኛ ክላስ ነው እናገኘው የሰራተኛ ክላስ ነው እናገኘው በጣም አሪፍ ወደዚህ ስንመጣ ሌላ ክላስ ይታየኛል ይሄስ ምንድነው ይሄኛው ኪችኑ ነው ኪችን ኦኬ ያ ሳሎን ይሆንና ኪችኑ እዚህ ጋር አለ በውስጥ ደግሞ ስቶር አለው እዛ ጋር እንደሚታየው ኪችን ውስጥ ነው ስቶር የሚገኘው ኪችን ውስጥ ነው ስቶር የሚገኘው ኪችኑ እንዳይሽው እንደ ቀደም ባለው መኝታ ላይ እንዳየን በጣም ሰፊ ነው የራሱ ስቶር እዛው አለው አሪፍ ይሆን ነው ይሄ እንደምታየው ኦፕን ኪችን ማድረግ ይችላል ክሎዝ ኪችን መስራት ይችላል እንደ ፍላጎታቸው መዝጋትም ይችላሉ መክፈትም ይችላሉ መክፈትም ይችላሉ ለቀቅ ያለ አሪፍ ኪችን ነው አሪፍ ሰፋ ያለ ኪችን ነው እሺ ከኪችኑ በኋላ እዚህ ጋር ሳሎን ነው ያለው ሳሎን ነው ያለው ሳሎን እንደምናየው በጣም ሰፊ ነው ቀድም ካየ ነው ይሄ ባለ 3 መኝታ ቤት ስለሆነ አይ ቲንክ በጣም ይሰፋል ከዚህ ሰፊ ነው ሰፋ ያለ ነው አሪፍ ቪው አለው ብርሃን በጣም ክላሶቹ ያንዳንዱ ብርሃን አለ ናቹራል ላይት አላቸው ቆንጆ ቪውም አለ በጣም ቆንጆ ቪውም አለ ወደዛ ብናይም በጣም የሚታየ ነገር ጥሩ ጥሩ ነገሮች ናቸው እዚህ ጋር ደግሞ ባልካኒ አለ ሰፊ የሆነ ባልካኒ አለ እዚህ ጋር ሳሎን ላይ ከዚህኛው አንስቶ እስከዛኛው ጥግ ድረስ ባልካኒ ነው ማለት ነው ባልካኒ ሲያልቅ በጣም አሪፍ ቪው አለው ቆንጆ ባልካኒ ነው ጥሩ እይታዎች ነው ያላቸው በጣም አሪፍ ሰው ባለ 3 መኝታ ቤት ያልከኝ እስኪ እዚህኛው ማስተር ቤድሩም እኔ እና የልጆች መኝታ ቤት እኔ እሺ ባለ 3 መኝታ ቤት ባለ 3 መኝታ ቤት ውስጥ የሚገኝ ማስተር ቤድሩም ማለት ነው ማስተር ቤድሩም አሁን እንደምናየው ሰፊ ነው ሰፋ ያለ ነው ብርሃን በደንብ ይገባበታል ከዛ በተጨማሪ ደግሞ የመስኮት ቦታ ነው ማለት ነው የመስኮት ቦታ ነው ስለዚህ ብርሃንም አለ ጥሩ ቪው የሚያገኛል ጥሩ ቪው ማለት ነው ዝግት ያለ አይደለም ዝግት ያለ አይደለም መስኮቱም ሰፋ ያለ መስኮት ነው በጣም አሪፍ የሆነ እንትን ነው በጣም አሪፍ ባኞ ቤትም እንግዲህ ባኞ ቤትም እንግዲህ እስቲ እሺ በጣም ለቀቅ ያለ ባኞ ቤት ነው የማስተር ቤድሩም አይ ማስተር ቤቱ በጣም ሰፊ ነው አሁን ሲያልቅ ምን ምንድነው የሚሟላለት ታሟላላችሁ አዎ ሙሉ ፉል ፊኒሽድ አድርገን ነው የምናደርገው እዚህ ጋር የሚሟሉት ነገሮች ምንድናቸው ገንዳው ይሟላል ሲንኮቹ ይሟላሉ ሁሉ ነገር ተሟልቶ ነው የሚረከበው ሲንኮቹ መቀመጫው የባኞ ቤት እና ደግሞ ገንዳም ይኖራል ማለት ነው ማስተር ቤድሩም ስለሆነ ነው ቁም ሻወር አይደለም እዚህ ሁለቱንም እንትን ያረጋግ ይችላል ሁለቱን ማክሰስ እንዲያረጋግ አድርገን ነው እኛ የምናስረክባቸው እዚህ ጋር የምናገኘው ልክ እንደገባን ከማስተር ቤድሩም እዚህ ጋር ዎኪንግ ክሎዜት አለ ማለት ነው በሁለቱም ዳይሬክሽን ዎኪንግ ክሎዜቶችን ያሟላል በእናንተ የሚሰራ ማለት ነው የሚሟላል ክሎዜቱን ጨርሳችሁ ነው የምታስረክቡት በጣም አሪፍ ከክሎዜት በኋላ ነው ወደ መኝታ ቤታችን የሚገባ በጣም አሪፍ ለየት ያለ ነው ብዙ ጊዜ ቁም ሳጥን ስለተለመደ ይሄ ዘመናዊና ለየት ያለ ነው ዎኪንግ ክሎዜት መኖሩ አሪፍ ነው አሪፍ ነው እሺ እሺ ይሄ የልጆች መኝታ ቤቶች ነው የልጆች መኝታ ቤት ነው ይሄ ደግሞ እንደ ልጆች መኝታ ቤትም ቢሆን አንድ ተጨማሪ ባዝሩም የራሱ አለው ማለት ነው የራሱ ባዝሩም አለው ስለዚህ ይሄ የልጆች መኝታ ቤት ሆኖ የራሳቸው ባዝሩም ያላቸው ማለት ነው 3 መኝታ ቤት ነው ያለው ብለኛል ስለዚህ ሁሉም ጋር አይደለም ያለው ማለት ነው ባኞ ቤት ባኞ ቤት ያለው አንደኛው የልጆች መኝታ ቤት ላይ ያለው ማስተር ቤድሩም ላይ አለ ባኞ ቤት ከዛ ደግሞ ኮምፓውንድ ሶስት አንደኛው ጋር ብቻ ነው ባኞ ቤት የሌለው ማለት ነው በአጠቃላይ 3 ማለት ነው በአጠቃላይ 3 ስለዚህ ልዩነቱ ባለ 2 መኝታ ቤት ጋር እዚህ አንደኛው የልጆች መኝታ ቤት ላይ ባኞ ቤት አለ ባኞ ቤት አለ በጣም አሪፍ ሶ ይሄ ኮመን ባዝሩም ሆኖ ማለት ነው ኮመን ባዝሩም ነው እሱ ስለዚህ እነዚህ ባለ 3 መኝታዎቹ 3 ባዝሩም አላቸው የማስተር ቤድሩም አንድ የልጆች መኝታ ቤትና የኮመኑ ማለት ነው በጣም አሪፍ ይሄኛው ደግሞ 3ኛው የልጆች መኝታ ቤት ወይም ከማስተር ቤድሩም ቀጥሎ ያለው ይሄኛው ነው እንደምናየው ሰፊ ነው ለቀቅ ይላል ለቀቅ ያለ ነው ለልጆች በቂ የሆነ መኝታ ቤት ነው ይሄኛው 3ኛው ማለት ባኞ ቤት የሌለው ባኞ ቤት የሌለው ግን ስፋቱ ያካክሳል መሰለኝ በጣም ሰፊ ለቀቅ ያለ ነው ለቀቅ ያለ ነው በጣም አሪፍ አሁን የምንገኘው ኮሪደሩ ላይ ነው ሰፊ የሆነ ኮሪደር ነው ለቀቅ ያለ ነው ምንም ፍንፍን ያለ ነገር አይታይበትም በዛ ላይ ሁለት ሊፍቶች አሉት እዚህ ጋር እንደምናየው ሌላ ደግሞ የሳኒታሪ ነገሮች በዛ በኩል ይኖራሉ እዚህ ጋር ደግሞ ጋርቤጅ ሹተር ይኖራል ዘይ ጋርቤጅ ዲስፖዛል ማለት ቆሻሻ የሚጥሉበት ማለት ነው ቆሻሻ እያንዳንዱ ፍሎር እዚህ ጋር ሁለት ሊፍቶች አሉ ስለዚህ በቂ የሆነ ሊፍት አለው ምንም የመጨናነቅ ነገር የለም ኮሪደሩም ለቀቅ ያለ ነው ይሄ ሰፊ ስፔስ ነው ያለ እንዳየን ስለዚህ በጣም አሪፍ የሆነ እንትን ነው የሚኖረው
በጣም አሪፍ በደንብ አሳይተናል ያሉት ምንታ ቤቶች አፓርትመንቶችን በደንብ አሳይተናል እስኪ አሁን ለምሳሌ እዚህ ገዝቶ ለሚገባ ሰው ምን ምን ጥቅሞችን ያገኛል ስለ ሰፈሩ ሊሆን ይችላል ስለ ጋራ የሚጠቀሙት ነገሮች ሊሆን ይችላል ልክ እንደ ሊፍት ወይም ፓርኪንግ እነሱን አስረዳን እዚህ ገዝቶ ለሚገባ ሰው ብዙ አይነት ጥቅሞች ያገኛል አንደኛ መሀል ከተማ ነው እንደምናየው ሁለተኛ ነገር ኤምባሲዎች አጠገብ ነው ያለው ለማከራየትም ለኢንቨስትመንትም በዶላር ማከራየት ይችላል በጣም ተመራጭ ነው በዛ ላይ ደግሞ እኛ የገነባ ነው ሃይ ስታንዳርድ በሆነ ኳሊቲ የገነባ ነው ያው ንብረት እስከሆነ ድረስ በጥራት የተገነባ ቤት ደግሞ ማግኘት በጣም ደስ ይላል እንደ ካስተመር ስለዚህ ይሄ በጣም ተመራጭ የሆነ እንትን ነው ኢንቨስትመንት አማራጭ ነው ስለዚህ ይሄን የገዛ ሰው በጣም የሚያተርፍበት ነው ለክን ኢንቨስትመንት ነው ማለት ነው ለመኖሪያ ቤት ብቻም ሳይሆን እንደ ኢንቨስትመንት ነው ኢንቨስትመንት መቆጠር ይችላል ያው መብራት ውሃ ምናምን ነገር ጥያቄ ውስጥ እንደማይገባ አርግጠኛ ነኝ አውቶማቲክ ጀነሬተር ይኖራቸዋል ብዬ አስባለሁ ለሊፍቶች ጥያቄ የሌለው ነገር እነዚህ ጥያቄ የሌለው ጥያቄ ውስጥ የሚገቡ ነገሮች አሉ ይሄንም ያክል ቢሊንግ ገንብተን ለሽያጭ ራሱ እናወጣ ከመጀመሪያው አይደለም ያወጣነው በመጨረስ ላይ ያለ ነው ያወጣነውና ምን ያክል አቅም እንዳለው ካምፓኒ በዚህ ማሳየት ይችላል ነው ኦልሞስት አሁንም ደግሞ ፊኒሺንግ ስራ እየሰራ ነው ያለነው ኮንስትራክሽን አልቆም እየሰራ ነው ያለነው በአንድ አመት ጊዜ ውስጥ ተረክበው የቤት ባለቤት ሆናል ቅድመ ክፍያ 30%ን ከፍለው ቀሪውን በአንድ አመት ውስጥ አጠናቀው የቤት ባለቤት መሆንበትን አማራጭ ይዘን የቀረብነው ከዚህ በተጨማሪም ቦሌ ወደሚገኘው ሳይታችን ከዚህ ውጪ ቦሌም አላችሁ ቦሌም አለን እዛ ጋር ነው ሳይቶች አለን እሱን ደግሞ እናየው ቀጣይ በጣም አሪፍ እሺ ወደዛ እንሂድ ወደዛ እንሂድ አሁን ልጅ የመጣውት ቦሌ ገርጅ የሚገኘው ሳይታችን ጋር ነው የፓልመር ስቴት ነው የባለቀደም እንዳየ ነው በሰዓተ ገብርኤል ጋር እንዳየ ነው እዚህ ጋር በተመሳሳይ ሁኔታ ባለሁለትና ባለሶስት ሜንት አፓርትመንቶች አሉ። የአሪፍ ሎኬሽን ላይ ነው የሚገኘው አስፋልት ዳር ነው ቪውም በጣም የሚታይ ነው በዚህ በኩል እስከ አያት ድረስ ያሳየናል በዛኛው በኩል እስከ ቦሌ ኤርፖርቱን በደንብ አርጎ ቪው የሚያሳይ ነው አሪፍ ቪው ያላቸው ናቸው በጣም ሰፊ ቪው ያለው እዚህ ጋር ደግሞ በተለምዶ ኦልማርት ከሚባለው ፊት ለፊት ነው ያለው አስፋልት ዳር ነው አስፋልት ዳር ነው በጣም አክሰሰብልታቸውም እንዳየሻቸው ለሁሉ ነገር አክሰሰብል ለማድረግ በጣም ቅርብ የሆኑ ናቸው ለኢንቨስትመንት አሪፍ የሆኑ ቦታዎች ላይ ነው ሎኬሽኖቻችን የሚገኙት ብዙ ተጠቃሚ ሆናሉ ካስተመሮቻችን እዚህ ቢገዙ ስለዚህ ቅድም እንዳሳየን በብስራተ ገብርኤል አፓርትመንቱ እንደሆነ ነው ይሄኛው ባለ 2 እና ባለ 3 ሜንታ ቤት ብቻ ነው እዚህ ያለው አዎ እዚህ ጋር ማለት ባለ 2 እና ባለ 3 ሜንታ ናቸው የሰራተኛ ክላስ ላውንደሪ ሁሉ ነገር ያጠቃልሉ ናቸው አሪፍ የሚባሉ አፓርትመንቶች ናቸው ስለዚህ ጥራቱና ይዘቱ ተመሳሳይ ነው ከዛኛው ጋር ማለት ነው ተመሳሳይ ነው የምንጠቀማቸው የፊኒሺንግ ማቴሪያሎች ከውጭ ያስመጣናቸው ማቴሪያሎች ነው የምንጠቀመው በቻይና ካምፓኒ ነው ፊኒሺንግ ማቴሪያሎችን ራሱ ፊኒሽ አርገው እንዲያስረክቡን የምንነጋገረው የሚያስረክቡን እነሱ ናቸው በስታንዳርድ በሆነ በሃይ ኳሊቲ በደረጃ ነው የምናስረክበው በጣም አሪፍ ትንሽ ልዩነት አይቻለሁ ቅድም ካሳየኝና ይሄን አሁን ካሳየህን ይሄኛውን እዚህኛው ጋር ስንመጣ ትንሽ ፊኒሺንግ ይቀራዋል መሰለኝ ቅድም ያሳየህን ደግሞ የተጠናቀቀ ነው በጣም እስኪ ስለሱ ንገረን አሁን ይሄ በምን ያክል ጊዜ ነው የሚያልቀው የቀደም ያየነው ኦልሞስት ወደ ፊኒሺንግ ደረጃ ይደረስ ነው ሴራሚክ ጀመርበት ደረጃ ላይ ዛኛው ላይ ያለው እዚኛው ላይ ግን በሁለት አመት ጊዜ ውስጥ ነው እናሰርከው ይሄን በአንድ አመት ባልሞላ ጊዜ ውስጥ ነው ሶስት ቤዝመንት የብስራተ ገብርኤል አንድ አመት ባልሞላ ጊዜ ውስጥ ነው በአንድ አመት ጊዜ ውስጥ ይረከባል እነሱ ይሄኛው ግን በሁለት አመት ጊዜ ውስጥ ነው እናሰርከው በሁለት አመት ጊዜ ውስጥ ማለት ነው በሁለት አመት ጊዜ ውስጥ ነው እናሰርከው ቅድመ ክፍያ 25% ከፍለው የቤት ባለቤት መሆን ይችላል እዚኛው ላይ በጣም አሪፍ ጂ ፕላስ ስንት ነው አሁን ያለንበት ይሄ ጂ ፕላስ 21 ነው ጂ ፕላስ 21 የቅድሞ 14 ነበር አይደል የቅድሞ 14 ነበር 21 ነው አሪፍ የሆነ ቪው ያለው ነው ሙሉ አዲስ አበባን ሊያሳይ የሚችል ቪው ያለው ነው በቅድም እንደነገርኩሽ በዛ በኩል በዚህ በኩል እስከ አያት ድረስ ያሳያል እኛው እስከ ቦሌ ሙሉ ነገሩን ያሳያል አሪፍ እይታ ላይ ያለ ነው በጣም አሪፍ ቅድም ነግረኝ ነበር አንድ ሰው ልክ እዚህ ፓልም ሪል ስቴት ውስጥ አንድ አፓርትመንት ሲገዛ አብሮ ተያያዥ ጥቅሞች አሉት ልክ እንደ ምናልባት ቴራስ ሊሆን ይችላል ወይም ፓርኪንግ እንደዚህ መሰረታዊ ነገሮች የሚባሉትን እስኪ የዚህን ህንጻ ደግሞ ንገረኝ አሁን በዚህ እንትን ነው አራት ቤቶች ነው በአንድ በኩል ያሉት አራት ቤቶች ደግሞ በአንድ በኩል አሉ በፍሎር አራት ቤት ማለት እንችላለን ለአራቱ ቤቶች ሁለት ሊፍት አላቸው አንድ ደረጃ አላቸው ሁለት ሊፍት አንድ ደረጃ ፓርኪንግስ ፓርኪንግ ደግሞ ቤዝመንት ሶስት ቤዝመንት አለ ወለታችን ሶስት ቤዝመንት አለ ለእያንዳንዱ ቤት አንዳንድ ፓርኪንግ ይኖረዋል ማለት ነው በጣም አሪፍ ያው ቅድም ጥያቄ ውስጥ የማይገባ ነገር ነው ብለኸኛል መብራት ውሃ ጄኔሬተር የማይቋረጥ ጄኔሬተር አለ ለሊፍቶቹ አለ አዎ ስታንድ ባይ 24 ሰዓት ስታንድ ባይ የሆነ ጄኔሬተር አለን ሊፍቶቹ ምንም አይቋረጡም
ይሄ ሞል ስታንዳርድ የተገነባ አፓርትመንት ነው። በሞል ስታንዳርድ ነው። ከስር እንዳየናቸው ሞሎች ናቸው። ከላይ ነው አፓርትመንቶቹ የሚጀምሩትና በጣም አሪፍ ሆኖ ናቸው። በጣም አሪፍ። እንግዲህ 25% ነው ቅድመ ክፍያ የሚከፈለው ያልከው። 25% ቅድመ ክፍያ ከከፈሉ በኋላ ለዚህኛው 2 ዓመት ለብስራተ ገብርኤል ደግሞ 1 ዓመት በኋላ ይረከባሉ ማለት ነው። አዎ፣ ለብስራተ ገብርኤል በ1 ዓመት ጊዜ ውስጥ ይረከባሉ። የኛውን 25% ከፍለው የብስራተ ገብርኤል ደግሞ 30% ከፍለው የቤት መሆን ይችላል። እሺ፣ ፓልም ሪል ስቴት እንግዲህ ሲያስረክብ ለከስተመሮቹ ሙሉ ፊኒሽንግ ጨርሶ ነው ብለሃል። እስኪ ሙሉ ፊኒሽንግ ምን ምን እንደሚያካትት፣ ቁም ሳጥን ሊሆን ይችላል፣ ባኞ ቤት እቃዎች፣ ሴራሚክ፣ ኪችን ካቢኔት፣ ምን ምን እንደሚያካትት ጠቅለል አድርገህ ንገረን። የምናስረክበው ፉል ፊኒሽድ ነው። አንቺ እንዳልሽው የሴራሚኩን፣ የባኞ ቤት እቃዎች፣ ካፖርዱን፣ ኪችን ካቢኔቱን ሁሉን አጠናቀ ነው የምናስረክበው እና ፉል ፊኒሽድ በሚባል ደረጃ ላይ ነው የምናስረክባቸው። ስለዚህ አልጋና ሶፋ ብቻ ነው ይዘው የሚመጡት ማለት ነው? እንደዛ ነው። በጣም አሪፍ። ቅድም እንደነገርከኝ ቅድመ ክፍያ 25% ይከፍላሉ። አቅም ለሌላቸው ሙሉን ክፍያ ለመክፈል ሲያጠናቅቁ ምናምን ከባንክ ጋር የምታያይዙበት ነገር ካለ እናንተ? ያን አሁን ለማድረግ ፕሮሰስ ላይ ያለ ነው እና ብስራተ ገብርኤል ላይ አሁን ፕሮሰስ ጀምረናል ለማድረግ። እስከዛ ግን 30%ን ከፍለው ከዛ በኋላ እኛ በምንሄድበት መንገድ ልናመቻችላቸው እንችላለን። ስለዚህ ወደፊት የመመቻቸት እድሉ ከፍተኛ ነው ማለት ነው። የባንክ ብድር የመመቻቸት እድላችን ከፍተኛ ነው። በጣም አሪፍ። አሁን እንግዲህ የእኛ ተመልካቾች አብዛኞቹ ውጭ የሚኖሩ ወይም ደግሞ ዲያስፖራ የምንላቸው ናቸው እና እነሱ እዚህ መጥተው ምናምን ላይጨርሱ ይችላሉ፣ ፍላጎትም ኖሯቸው የመግዛት። ስለዚህ ለእነሱ የምታመቻቹት አዳዲስ አማራጮች ካሉ? አዎ፣ ለእነሱ በወኩልና መጨረስ ይችላሉ። እኛንም በዋትሳፕ ኮንታክት አድርገውን ያላቸውን ነገር ነግረውን የሚጨርሱበትን መንገድ ማመቻቸት እንችላለን እኛም። ስለዚህ እናንተ ጋር ደውለው እኛ ጋር ደውለው ያለውን ነገር መረጃ ሰጠናቸው፣ በውክልና መጨረስ ይችላሉ። ሌላም መንገድ ካለ ደግሞ ከኛ ጋር አብረው መነጋገር ይችላሉ። በጣም አሪፍ። ስለዚህ እነዚህን ቆንጆ ቆንጆ አፓርትመንቶች፣ በአጭር ጊዜ የሚጠናቀቁ አፓርትመንቶችን ለማግኘት እንዴት ነው የሚያገኛችሁ? ስልክ እናስቀምጣለን። በዛ በስልካችን መሰረት ደውለው ሀገር ውስጥ ያሉትን በስልክ ውጭ ያሉትን በዋትሳፕ ማግኘት ይችላሉ። ስክሪን ላይ ስልክ ቁጥር ማስቀመጣችን አልቀርም። በዛ ደውሎ ሙሉ መረጃ ደግሞ አንተን መጠየቅ ይችላሉ። ማስጎብኘትም ትችላለህ ማለት ነው። ለሳይት ጉብኝት ቢሮም ለመምጣት ከፈለጉ ደውለውልን ያለውን ነገር አብረን ማውራት እንችላለን። ስለ አፓርትመንቱም ፉል ኢንፎርሜሽን ያገኛሉ። በጣም አሪፍ እና ሳላነሳም ደግሞ መጨረሻ የማላልፈው ነገር የተለያዩ ዲስካውንት ፓኬጆች አሉ። እነሱንም መጥተው ከእኛ ጋር መነጋገር ይችላሉ፣ መረጃ መውሰድ ይችላሉ። በጣም አሪፍ። ስለዚህ አንተን በቀጥታ በማግኘት የተለያዩ የዲስካውንት አማራጮችን ያገኛሉ ማለት ነው። ከኖርማል ዋጋው ዝቅ ያለ ማለት ነው። እሺ፣ እንግዲህ ስለነበረን ቆይታ በጣም አመሰግናለሁ። በደንብ አሳይተህናል። ቴንክ ዩ። እሺ፣ እኔም ስለመጣችሁ በጣም ነው የማመሰግነው። አመሰግናለሁ። ተመልካቾቼ፣ ከፓልም ሪል ስቴት ጋር የነበረን ቆይታ ይህን ይመስል ነበር። እነዚህን በመጠናቀቅ ላይ ያሉ አፓርትመንቶችን ከታች በምናስቀምጠው ስልክ ቁጥር በመደወል ሳያልቅባችሁ የግላችሁ አድርጉ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። እንደዚህ አይነት ቪዲዮ በምንለቅ ሰዓት ወደ እናንተ ቶሎ እንዲደርስ ላይክ፣ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ። ሀሳብ አስተያየቶን ኮመንት ላይ ያስቀምጡልኝ። ቻው።